ተስፋዬ ሀረገወይን እባላለሁ። በትግራይ ክልል በራያ አላማጣ ወረዳ በጥሙጋ ጣቢያ የመስኖ ባለሙያ ነኝ። አሁን ከሞዴል አርሶ አደራችን የሆኑት በአትክልትና ፍራፍሬ እና በጓሮ አትክልት ልማት ላይ ሞዴል የሆኑ አርሶ አደራችን አሉ። የእሳቸውን ስራ ለማስተዋወቅ ወደ እሳቸው ወስዳችኋለሁ። ሼህ መሀመድ መኪን፣ ዛሬ ወደ አንቱ የመጣሁበት ምክንያት ያንቱን ጥሩ ስራ ወይም ደግሞ ሞዴል የሆኑ ስራዎች ለመላው ገበሬዎቻችን ይለውጣልን ስላመን ይህንን ስራ ለማጋራት ፈቃደኛ የሆኑ ዘንድ ለመጠየቅ ነው። በጣም ጥሩ እወዳለሁ እንጂ ሁሉም ተሞክሯችንን ሁሉም እንዲቀራ ፈቃደኛ ነኝ። ቅድም እንደጠቀስነው በማሳ ውስጥ በዚህ የተቀናጀ ማሳ ውስጥ ምን ምን የልማት አይነቶች እንዳሉ ሊያስረዱን ይችላሉ? አዎ፣ ያው ልማቱ እንደምታዩት ያው የተለያየ ልማቶች እያለማሁ ነው ያለሁት። ብዙ አይነቶች ናቸው ያሉት። ያው በዝርዝር እናስቀምጣቸው ካላችሁ ደግሞ እናስቀምጣቸዋለን። በአይን የሚታዩ ናቸው። አዎ፣ እነ ማንጎዎችን፣ አቮካዶ፣ ፓፓያ፣ ቡና፣ ሙዝ፣ ሌሎችም የተለያዩ ተክሎች እያለማን እንገኛለን። ደግሞ ያው ከርከዴ፣ ፍራፍሬዎች ደግሞ እነ ቲማቲም፣ እነ ካሮትን እነዚያን ውስጣ ውስጡን ደግሞ ተመጋጋቢ ተክሎችን እነሱን እናለማለን። ይህንን የልማት ስራ እንዴት እንደሚሰራ ሊያሳዩን ይችላሉ? አተካከሎቹ እነዚህ አተካከላቸው፣ ይሄ በአንድ ክንድ ይጫራል። በአንድ ክንድ የተጫረ በኋላ እነዚህ በልብሳቸውን ይቀደሉና በምላጭ እነዚህ እና ከዚያም ያው እነዚህ ተክሎች ያው እንደገለጽኩልህ በስድስት ሜትር እየተደረጉ ይተከላሉ። ከዚያ በስድስት ሜትር ላይ እነዚህ ይተከላሉ። ከዚያ ፓፓያ ሁለት ሜትር ላይ እዛ ውስጥ ለውስጥ በመስመር ተደርገው ይተከላሉ። ፓፓያዎቹ በስድስት ወር ወይም በስምንት ወር ውስጥ ግልጋሎት ጥቅም ይሰጣሉ። ይሄኛው በአራት አመት እንደዚያ ጊዜ ስለሚፈጅ በመስመር አድርገነ መሀል ክፍተት ያለውን ፍራፍሬዎችን እንደነ ቲማቲም፣ እንደነ ሽንኩርት፣ እንደ ስኳር ድንች ያሉትን በዚያ መካከል ላይ ተክለን በአጭር ጊዜ ውስጥ ጥቅም ግልጋሎት ላይ እንድንጠቀም እናደርጋለን ማለት ነው። አሁን የሚቆፈረው ቦታ ለምን ጥቅም ሊያውሉት ነው? አሁን እንደምታዩት እነዚህ ፓፓያዎች በሁለት ሜትር ርቀት ተተክለዋል። በመስመር ተተክለው የተተከሉት ከዚያም ቡናዎች አሉ። ከዚያ ክፍት ክፍት ቦታዎችን ቲማቲም፣ ሽንኩርት፣ ያው የተለያዩ ተክሎችን በይህ ውስጥ አለማለሁ ማለት ነው። እንዳው ሸሁ፣ አሁን ዘመናዊ አሰራር እያስገቡ ነው ያሉት። የተቀናጀ የማሳ ስራ የመስኖ ልማት ስራ እየሰሩ ነው ያሉትና የድሮ አሰራር ዘመናዊ ያልሆነውን ይሄ አሁን ደግሞ ጥሩ በመስመር እየተተከለ በውስጥ ያለው ተራርቆ ዘመናዊ በሆነ መልኩ እየተሰራ ነው ያለው። ስለዚህ ከሌላው ገበሬ ለየት የሚያደርገውና ጥሩ ነገር ስለማግኘቱ በምን ይገልጹታል? እንዴት ነው ጥቅሙ? አዎ፣ በገቢ በጣም ጥሩ ገቢ ነው የሚገኘው። እቺ ማሳ የምታዩት አባባዬ ብቻ ያለባት ጤፍ ብትዘራ ከሁለት ጣሳ የበለጠ ገቢ አታስገኝም። ነገር ግን አሁን እቺ አንዷ አባባዬ ብቻ አንዷ ዛፍ ብቻ ከስልሳ ሰባ ፓፓያ ትይዛለች። ያቺ አንዷ ፍሬ በገበያ ብትወጣ ከሀያ እስከ 15 ከ20 ብር ድረስ ትሸጣለች። ይሄ እንግዲህ ብዙ ጥቅም አለው ማለት ነው።
ከዚያ በተጨማሪ የምታውት ባባያዎች እንዳሉ ሆኖ ከመካከላቸው በሁለት ሜትር ርቀት ቡናዎች ተተክለዋል። እነዚህ ቡናዎች ያው ቡና ጥቅም ያው ለውጭ ምንዛሬ ለኢትዮጵያ አንደኛ ገቢ የሚታየው ቡና ነው። ስለዚህ ቡናዎች ተክሎች አሉ። አሁን ከዚህ መካከል ላይ ደግሞ በተጨማሪ ሽንኩርትን የመሰሉ ቲማቲም የመሰሉ በሕይወት ውስጥ እናመርትባቸዋለን። ክፍተት ቦታ ዝም ብለን ያለ አግባብ መሬቱን አጥቶ ማናሳድረው ማለት ነው። ሻችን አሁን አንድ ነገር ማለት ፈልጋለሁ። ለምሳሌ ይሄ ዘመናዊ የተቀናጀ መስኖ ስራ አስገብተው ወደ ስራ ገብተዋል። ደስ የሚል ጥሩ የሆነ ተሞክሮ እንትን የሚባል ነገር የሚታይ ነገር አለ። ይህንን ለአርሶ አደሮቻችን ለአካባቢያችን ገበሬዎችና ሌሎችም ቢሆኑ አልሚ ኃይሎች እንዲፈጠሩ ምን መልእክት ያስተላልፋል? እኔ የማስተላልፈው መልእክት በእውነቱ ገበሬ ሁሉ የመስኖ እርሻቸውን እንደዚህ በልማት በማንጎ፣ በአቮካዶ፣ በቡና፣ በፓፓያ ከዚያ ውስጥ ደግሞ ተመጋጋቢ ተክሎች እነ ሽንኩርትን እነ ቲማቲምን በዚያ ውስጥ ቢያመርቱ ገበሬው ሁሉ በአጭር ጊዜ ውስጥ ይለወጣል ብዬ አምናለሁ። ሼህ መሐመድ መኪን ለሰጡን ትምህርታዊ ገለጻ፣ ለማህበረሰባችን ለአርሶ አደሮቻችን ጥሩ ተሞክሮ ብለገለጹልን በጣም እናመሰግናለን። በመስሪያ ቤቴና በእኔ ስም ደግሜ ላመሰግን ወዳለሁ። አሁን ከሼህ መሐመድ መኪን ሞዴል አርሶ አደራችን በተለይ በቋሚ ተክሎችና በተቀናጀ የጓሮ አትክልት ስራ ግንባር ቀደም ሆነው ለራሳቸውም ለአካባቢም ሊለውጥ በሚችል መልኩ በመንቀሳቀስ ላይ ያሉ ስለመሆናቸው በተግባር ስናይ መጥተናል። አሁንም እንደምታዩት እኛ አርሶ አደር ዘመናዊ በሆነ መልኩ ለማስገባት በታላቅ ጥረት ውስጥ እንዳሉ የምናየው ተክልም የምናየው ስራም ይመሰክራል። ዞሮ እዚህ ላይ ግን አንዳንድ ነገር ለማለት ያክል ከአተካከል ጀምሮ ዘመናዊ ነው ወደሚለው የምንመጣው አንድም የተሻሻሉ ዝርያዎች ከመንግስት ይሁን ከሌላ ገባሬ ሰናይ ድርጅቶች በሚያመጧቸው ጥሩ የሆኑ ዝርያዎች ተመርጠው ለምሳሌ ይሄ ማራዶል የሚባለው ጥሩ የሆነ ምርት የሚሰጥ አንዱ እስከ 180 ራስ ያወጣል። ስለዚህ እንደምታዩ ጥሩ የሆነ ነገር ነው እየያዘ ያለው። ስለዚህ ይህንን መጀመሪያ ላይ ወደ ስራ ለመግባት አንድ የተዘጋጀ ጥሩ የሆነ ማሳ ያስፈልገናል። በዛ ላይ ደግሞ መስመር ማውጣት መቻል ግድለናል፣ መስመር እንድናወጣ። በዛ ላይ ደግሞ ከአንድ ተክል ወደ አንድ ተክል የሁለት ሜትር ርቀት ሊኖር ይገባል። እዛ ላይ በአንድ ተክል ውስጥ ደግሞ አንድ ተክል ለመትከል የግድ 30 ሴንቲሜትር ጥልቀት፣ 30 ሴንቲሜትር ደግሞ ስፋት ሊኖረው ይገባል። ስለዚህ ይህንን ዘመናዊ በሆነ መልኩ እየሰራን ኮምፖስት አለ፣ ፍግ አለ፣ እንደ የአስፈላጊነቱ የመሬቱ አቅምና የመሬቱ ተሞክሮ በቅርብ ጊዜ ይሁን ከርቀት ይዘን የመጣ ነው። የእርሻችን እንትን አለ፣ ታሪክ አለ። ያንን ማዕከል በማድረግ ብዙ ስራዎች እንድንሰራ ግድ ይለናል። ሆኖም ግን ዛሬ ላይ የምናየው ነገር ይህ ሁሉ ተቋቁመው ዘመናዊነትን ሙሉ በሙሉ ማለት ይቻላል አስገብተዋል እኚህ ገበሬ። ይህ ብቻ አይደለም፣ ማንጎ አለ፣ አቮካዶ አለ። እኚህ ተክሎች፣ እኚህ ቋሚ ተክሎች ለምሳሌ ማንጎን ብንወስድ ከአንድ ተክል ወደ አንድ ተክል የስድስት ሜትር ርቀት አለው። አንድ ተክል ውስጥ እንደገና ለመትከል 50 ሴንቲሜትር ጥልቀት፣ 50 እስከ 60 ሴንቲሜትር ደግሞ ዊድዝ ወይም ስፋት ኖሮት እንዲተከል ይደረጋል ተደርጓልም። ስለዚህ ይህንን ዘመናዊነት በማስገባት እዛ ውስጥ የሚገኝ ባዶ ቦታ አለ። ያ ባዶ ቦታ ደግሞ ዝም ብለን አናከርመውም። ምክንያቱም ቋሚ ተክሎች በተለይ ማንጎ፣ አቮካዶ እና ሌሎቹ ለሶስት ዓመትና ከዛ በላይ የተዳቀሉ ከመሆናቸው የተነሳ እንደ ድሮ ወደ 8 ዓመትና 9 ዓመት አይቆይም፣ ለሶስት ዓመትና ከዛ በላይ ይጠብቃል። ስለዚህ ይህ በመካከል ያለው ባዶ ቦታ በሽንኩርት በቲማቲምና ሌሎች በከርከዳ የሚባል ሌሎች የጓሮ አትክልቶች በመጠቀም በሶስት ወር በዓመት ሶስት ጊዜ እየለዋወጥን ማሳችን በከፍተኛ ሁኔታ ማምረት እንችላለን። ስለዚህ ይህ ሁሉ ከአየን ዘንዳ በአካባቢያችን ኑሩ አሊያም የተመለከታችሁ አርሶ አደሮቻችን ከሼህ መሐመድ መኪን ሞዴል አርሶ አደራችን የወሰዳችሁትን ትምህርት አሊያም ደግሞ ያያችሁትን ትምህርት ማዕከል አድርጋችሁ ብትንቀሳቀሱ ከዚህ የበለጠ ጥሩ አምራቾች ትሆናላችሁ፣ ተጠቃሚ ትሆናላችሁ።